እንጂ የት ነው የምታገኝ? አላውቅህም እኮ። አሁን ሂድ በቃ። ልቀቀኝ በእናትህ ወደዛ። ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የእናቲው ተከታታዮች በሙሉ እኔ ደህና ነኝ፣ እግዚአብሔር ይመስገን። እንደንተ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ደግ ናችሁ? በያላችሁበት ሰላማችሁ ይብዛ እላለሁኝ። ዋው ነው እንግዲህ አሁን ይዤላችሁ የመጣሁት ሩታዬ ይባላል። የአብረሽ ፍቅረኛ እንግዲህ ፍቅረኛዋ ካለበት ከአዲስ አበባ ወደ ቡታጅራ ሄዷል ሩታን ለማግኘት። አብረሽ ደግሞ እንግዲህ እብድ ብሏል። ምን ይደረጋል እንግዲህ፣ የፍቅር ነገር ነው። ኧረ ተው ተው፣ እንደዚህ ይደረጋል ብላችሁ ትጀምራላችሁ ና እንግዲህ የሩታ የድሮ ፍቅረኛዋ ከአዲስ አበባ ሩታን በስንት ፍለጋ አግኝቷታል። ካገኛት በኋላም ደግሞ ይዤሽ ወደ አዲስ አበባ እመለሳለሁ፣ የ3 ዓመት ፍቅረኛዬ ናት ብሎ እንግዲህ ከአብረሽ ጋር ግብግብ ውስጥ ገብተዋል። እኔንም እንግዲህ እያስለቀሱኝ ነው። የት ይደርሳል የተባለ ፍቅር እንደዚህ ከሌላ ሰው መጥቶ ሲበጠብጥ ከባድ ነው እና ሩታዬ መጀመሪያ ላይ ለአብረሽ ፍቅረኛ አለኝ፣ የ3 ዓመት ፍቅረኛዬ አለ። የቃቃ ጫወታ አብረን የተጫወትን፣ ድብብቆሽ አብረን የተጫወትን ፍቅረኛ አለኝ ብትዩ ኖሮ እንደዚህ አመዱ ቡና አይልም፣ አይደነግጥም ነበረ። ሆኖም ግን እንግዲህ ያው ያሸነፈ ይወስዳታል ሩታ። ያው ከአብረሽና እንግዲህ ከድሮ አፍቃሪዋ ማለት ነው። እሷ እንግዲህ እኔ የማፈቅረው አብርሽን ነው ብላ ከዚህም በፊት ኡኡ ተብሎ ነው እንግዲህ የተገናኙት። ሚዲያ ድምፅ ሆኗቸው፣ ሚዲያ በሚዲያ ድጋፍ ድምፅ ሆኗቸው ነው፣ ሚዲያ ድምፅ ሆኖ ነው እንግዲህ የተገናኙት። ይሄን የመሰለ ፍቅር ደግሞ መቅረት ስላሌለበት እንግዲህ ሩታዬ ከአብርሽ ጋር እንድትቀጥ ያለሽ ብዬ ተስፋ አደርጋለሁ። ግን መደበቅ አልነበረበትም። ይሄንን የሚያክል ነገር እንዴት ትደብቂያለሽ አንቺ? 3 ዓመት ሙሉ 3 ዓመት እንዴ? 3 ዓመት ቀላል ነው? 3 ዓመት እኮ የአንድ ሰው እድሜ እንደ ማለት ነው አይደለ? አይከብድም? ሩብ የጎደለው ለአንድ ሰው እድሜ ሩብ የጎደለው ነው 3 ዓመት ፍቅረኛ አብሮ ቆይቶ እንደዚህ የኋላ ታሪክ ደብቆ እንደዚህ እንትን ማለት ነው። እና እንግዲህ እዚህ ላይ የተማርኩት ነገር ቢኖር ፍቅረኛችሁን ደብቃችሁ ጓዳ አስቀምጣችሁ ከዚህም በፊት አፍቅራችሁ ልክ ደግሞ አሁን ሌላ ህይወት ስጀምሩ ልክ እኔ በህይወቴ ሰው አፍቅሬ አላቅም ፍቅር የሚባል አላቅም ብላችሁ ሰው የምታጃጅሉ ሰውን በቃ አለ አይደለ እንደው የፍቅር ዓለም ውስጥ አልኖርኩም አንተ እኮ የመጀመሪያ ነክ ብላችሁ ሰውን የምታጃጅሉ ተጠንቀቁ። ከዚህ ቪዲዮ ብዙ ነገር ትማራላችሁ። እንግዲህ ይሄ ቪዲዮ አስተማሪና ቁም ነገር አዘል ነው እንትንም ቢሆን ማለት ነው። እና ስለዚህ ያሳለፋችሁትን ታሪክ ከእናንተ ጋር የሚኖረው ህይወት አጋሬ ነው፣ ፍቅረኛዬ ነው፣ የኔ አዳም ነው፣ የጀርባ አጥንቴ ነው፣ ወደፊት እህል ውሃ አጣጬ ነው፣ ስለዚህ የኔ መከታዬ ነው ምናምን ብላችሁ የምታምኑት ሰው ላይ የበፊት ታሪካችሁን የመናገር ግዴታ አለባችሁ። ግዴታ ያ የበፊት ታሪካችሁ በፍቅረኛችሁ ላይ ወይ ደግሞ በፍቅራችሁ ላይ ተጽዕኖ ባያመጣም እንኳ ያ የእናንተ ፍቅረኛ ደግሞ የመስማት የማወቅ መፍት አለው በደንብ መፍት አለው። ስለዚህ አትደብቁ፣ ታሪካችሁን አትደብቁ ከፍቅረኛችሁ። አንዳንድ ሰዎች ምንድን ነው እሱ የ20 ዓመት ታሪክ ይወጣል ተጎልጉሎ ከ30 ዓመት በኋላ ተጎልጉሎ ይወጣል ታሪክ። ልጆች እያላቸው ልጆች ይሉ አሁን ልጅ የሚደብቅ ሰው ታሪኩን ደብቆ ትዳር የሚመሰርት ሰው ለዛም ለመጪውም ትዳር ታማኝ ሊሆንና እንትን ማለት ኃላፊነቱን መውሰድ አይችልም። ስለዚህ የህይወት ታሪካችሁ ወደፊት ኮሽታ እንዳይፈጥር ስጋት ውስጥ እንዳያስገባችሁ የበፊት ታሪካችሁ ንገሩ።
ንገሩ። የበፊት ታሪካችሁ ትምህርት ቤታችሁ ነው። በበፊት ታሪካችሁ እንትን የሚላችሁ ሰው ካለ፣ ጥሏችሁ የሚሄድ ሰው ካለ ይሂድ። በፊትም የእናንተ አይደለም። ስለዚህ በፊትም ፍቅር አልያዘውም፣ ወደ እናንተ የመጣው ለሌላ ጉዳይ ነው። ይሂድ። እውነቱን ተናግራችሁ የመሸበት እውነቱን ተናግሬ የመሸበት ማደር ምናምን ይባላል አይደል? እውነቱን ተናግሮ የመሸበት ማደር ነው። የምን ውሸት ነው? የምን መደባበስ ነው? እና እንግዲህ አብርሽዬ እንግዲህ ጽናቱን ይስጥ። ሩታዬ ይችን የመሰለች ልዕልት፣ ይችን የመሰለች ቆንጆ እንግዲህ ልትነጠቅ ነው። አንቺም ቢሆን እኮ ሩታዬ ይሄንን የመሰለ ሸበላ፣ ይሄን የመሰለ ፍቅረኛ እያለሽ ፍቅረኛ የለሽም የለኝም ብለሽ አብርሽን እንደዚህ አፈቅርሃለሁ ብለሽ ኡ ማለትሽ በጣም ይከብዳል ብላችሁ ትጀምራላችሁ። እና ምን ያህል በዚህ ነገር ላይ የተማርኩት ነገር ምን ያህል ፕራንክ እንኳ ቢሆን ፕራንክ እንኳ ምን ያህል እንደሚያስደነግጥ ምን ያህል እንደሚያዋራ ቡን እንደሚያደርግ እንዴት እንደደነገጠች አይታችኋታል ሩታ። እሱም ቢሆን እንዴት ብሎ ነው የቀረው አብርሽ ማለት ነው። ምክንያቱም ያልጠበቀ ነገር ስለሆነ እሷም እንደዛው ድንግጥ ነው ያለችው። ስለዚህ የእውነት አሁን ለሱ እሷ እርግጠኛ ነች፣ እንደዚህ አይነት ታሪክ እንደሌላት እርግጠኛ ናት። ግን ደግሞ እሱ ደንግጧል። ምክንያቱም አያቅማ የሰው ያለፈ ታሪክ ባለቤቱ ካልተናገረ በምን ይታወቃል? ያስደነግጣል፣ እውነት ያስመስላል። እሷ ደግሞ እንግዲህ እንደዛ ድንግጥ ያለችው በራሷ እርግጠኛ ነች፣ እሱን አታውቀውም። ግን እሱ አምኖ ምናልባት ህይወት ይበጥበጥ ይሆን ወይ? እሱ አምኖ ቅር ይልብኛል የኔ ፍቅር ብላ ነው እንግዲህ እንደዛ ድንግጥ ብላ እንደዛ ስታለቅስ የነበረው ማለት ነው። አይዞሽ ሩታዬ፣ አንቺም ደግሞ ፍቅሩን በልኩ አድርጊ። በልኩ በቃ እርግጠኛ ከሆንሽ ይህንን ሰውዬ ካላወቅሽ ምን አስለቀሰሽ? ለምን ታለቅሻለሽ? አላውቅም አራት ነጥብ። አላቀውም በቃ አላቀውም፣ አግኝቼው አላቅም፣ የትም አላቀውም። ፍቅረኛ መሆን ሌላ ነው፣ ማወቅ ራሱ ሌላ ነው። አንቺ ልጁን ጭራሽ አታቂውም። ስለዚህ ምን አስለቀሰሽ? ለምን ትደነግጫለሽ? እንደዚህ ማን ኮሽ ባለ ቁጥር ድንብር አትበይ። ለአንቺም ጥሩ አይደለም። ምክንያቱም በቃ እርግጠኛ ከሆንሽ ለምን አንቺ በቀላሉ ነው ፕራንክ የተደረግሽው በቀላሉ። እኔ አንቺን ቢያደርገኝ ኖሮ አሁን እንግዲህ ባልሽ ፍቅረኛሽ አብርሽ በአንቺ ይተማመናል። አየሽ ምን ብሎ ጠየቀሽ? ሩታዬ የእኔ ፍቅር ታውቂዋለሽ አለሽ። ከዛ በኋላ አላቀው እኔ አይቼው አላቅም ስትይ እጅሽን ይዞ ሄደ። ስለዚህ ይተማመንብሻል ማለት ነው፣ በአንቺ ይታመናል ማለት ነው። ስለዚህ አንቺ ጭራሽ እንደዛ ስታለቅሽና እንደዛ ስትሆኝ ነገሩ እውነት እንዲመስል አደረግሽ። ግን በደንቡ ነው ፕራንክ የተደረጋችሁት፣ በደንቡ ተገኝታችኋል። በጣም ጥሩ ነው። ፍቅራችሁን እንደዚሁ እንደ ሻማ ያላብሳችሁ፣ ተፋቀሩ፣ ተዋደዱ፣ ደስ ይላል። እንግዲህ ሚዲያ ላይ እንደሚታየው ከሆነ እንግዲህ በጣም አሪፍ ነው። ከካሜራ በስተጀርባም እንደዚህ አሪፍ እንደሚሆን ተስፋ እናደርጋለን። ያው አንዳንዶቹ ካሜራ ላይ እና ከካሜራ በስተጀርባ ሁለት ገጽ ስለሆነ ማለት ነው እና አሪፍ ነው። ፈጣሪ እንግዲህ ከክፉ አይን ሁሉ ይጠብቃችሁ፣ ከክፉ ነገር ይጠብቃችሁ፣ ፍቅራችሁን ያብዛላችሁ። እኔ እንግዲህ የእናቱ መልካም ምኞት ነው ይሄ። ያው ያጋጥማል ደግሞ በፊት ላይ ቢኖርሽም ለምን ትደብቂያለሽ? ምን የሚያስደብቅ ነገር አለ? እኔ የበፊት ታሪኬን መውሰድ የሚፈልግ የሚጠቀም ሰው ካለ ወስዶ ይጠቀም፣ ምን አገባኝ። እኔ ያሳለፍኩት እያለው ሌላ ሰው ከውጭ ሆኖ እንትን ቢል እኔ አያገባኝም። ስለዚህ ታሪካችሁን አትደብቁ። በላ ያመጣባችኋል እናንተ ታሪክ እየደበቃችሁ ላው ላይ ቁጭ ብላችሁ ኧረ ምን አባቱ መቼ ይደርስበታል ምናምን ብላችሁ አንዳንዶቻችሁ ቁጭ ስትሉ ፍቅር መሀል ተገኝታችሁ ነገ ለመናገር ይቸግራችኋል። እና ያለውን ነገር ፍርጥርጥ ርጥ አድርጋችሁ ተናገሩ። ትምህርት ነው ይሄ ቪዲዮ፣ ትምህርት ነው። ብዙ ሰዎች እንደዚህ አይነት ቪዲዮ ሰርተዋል፣ ግን ትምህርት ይሆናል ለብዙ ሰው ማለት ነው። ግን አብዛኞቻችን ያንን ነገር እንደ መሳቅ የዛ ሰው ለቅሶ የዛ ሰው ስለ ሰው ህይወት በጣም አድርገን እንጨነቃለን፣ የራሳችንን ሸፍነን እላው ላይ ቁጭ ብለን ማለት ነው። ይሄ ማለት የበፊት ታሪክ ካላችሁ የበፊት ታሪካችሁን ለባሎቻችሁ ወይ ለፍቅረኞቻችሁ ተናገሩ ማለት ነው። ይሄ ቪዲዮ የሚለው እንደዛ ነው።
ወደፊት ደስተኛ በሆናችሁበት ቦታ ላይ መጥቶ ይበጠብጣችኋል ማለት ነው። መልእክት አለው። ስለዚህ ፕራንክም ቢሆን መልእክት አለው፣ ለሌላው መልእክት አለው ማለት ነው። ዝም ብላችሁ እና እንደዛ አላችኋለሁ። እንግዲህ ለዛሬ ያለንን ቆይታ ይሄ ነው። በርቱ፣ ጠንክሩ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል። ፈጣሪ ሀገራችንን ኢትዮጵያን ዳር ድንበሯን እይጠብቅልን፣ ሰላሟን እያብዛልን፣ ፍቅሩ ያምጣልን፣ አንድነትን ይስጠን። እኛ ማለትን የእውነት የአንድነት ስሜት በውስጣችን ፈጣሪ ያሳድርልን። እኔ የሚል የራስ ወዳድነት ስሜት ደግሞ ያጥፋልን፣ ዘረኝነትን ያጥፋልን። እግዚአብሔር አምላክ ሀገራችንን ዳር ድንበሯን ይጠብቅልን። በእውነት ፍቅሩ አንድነቱን ያምጣልን። ትንሳኤዋን በቅርብ ያደርግልን። ውድ ተመልካቾቼ እንግዲህ እዚህ ጋር እለያችኋለሁ። የዚህን ያህል ካልኳችሁ በኋላ በሌላ ርዕስ እስከምንገናኝ ድረስ ሰላማችሁ ብዝትዝትዝትዝት ይበልልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እስካሁን ድረስ ከኔ ጋራ ስለነበራችሁ ቆይታ ስለቆያችሁ ክብር በሉልኝ። አከብራችኋለሁ፣ ወዳችኋለሁ። ባይ